የተከበራችሁ ተመልካቾቻችንና አድማጮቻችን የትምህርት ብልጭታ ፕሮግራማችን ነው። እኔ ታደሰ ብሩ ነኝ። ዛሬ እየቀረብኩት ትብብር ክፍል 4 ነው። ባለፉት እንግዲህ ክፍል 3ቶችን ተስተውሱኛላችሁ እየተስፋ አደርጋለሁ። ዋነኛው ጥያቄ ለምንድን ነው መተባበር አስቸጋሪ የሆነው የሚለው ከዚህ በፊትም እንዳነሳሁት መተባበር ከባድ የሆነው እኛ ሀገር ብቻ አይደለም። ሌላም ሀገር ከባድ ነው። እኛ ሀገር ምናልባት ከሌላው ከበድ የሚልባቸው ጉዳዮች ኖሮ ይሆናል። ግን ቀላል አለመሆኑ ሌላም ቦታ ቢሆን ማወቁ ጥሩ ነገር ነው። ትብብር ጥቅሙ የጎላ መሆኑ ቢታወቅም መተባበሩን ቀላል አይደለም። ከመተባበር መፎካከርና መጠላለፍ ይቀላል። ከዚህ በፊትም ያነሳሁት ሀሳብ ነው። ዛሬ ሶስተኛው ምክንያት ነው የማቀርበው። የመጀመሪያው ታስታውሱ እንደሆነ ለማስታወስ ያህል የመጀመሪያው ትልቁ ችግር የመተባበር የዋስትና እጦት ነው። ሁለተኛው ብዙ ጊዜ ከሚመሳሰሉን ጋር ብቻ የምናስብ መተባበርን ከሚመሳሰሉን ሰዎች ጋር ብቻ የምናስብ መሆኑንና ከሚያለያዩን ሰዎችና ድርጅቶች ጋር መተባበርን ዋጋ ያለው መስሎ ስለማይታየን ነው ብያለሁ። ሁለተኛው ሶስተኛው እልህ የሚለው ነገር ነው። ትብብርን አስቸጋሪ ከሚያደርጉት ነገሮች ዋነኛው ምናልባትም ዋነኛው ምክንያት ብዬ የሚገምተው መጥፎ እልህ ውስጥ መግባት ነው። ልክ እዚህ ጋር አውራደሮች እልህ ውስጥ ተገባብተው እናያለን። አስተውላችሁ እንደሆነ አውራደሮች እስከሚገዳደሉ ድረስ ነው የዶሮዎች ጥላለው። በነገራችን ላይ በኮርማዎቹም ላይ እንደዚሁ ነው። የሚገዳደሉበት ጊዜ አለ። እስከ መጨረሻ ድረስ እልህ ውስጥ ገብተው ይገዳደላል። ሰው ብቻ ሳይሆን እንስሳትም ላይ እንኳን እልህ ምን ያህል አውዳሚ እንደሆነ የምናየው ነው። ይህ አባባል ምን ያህል እውነት እንደሆነ የሀገራችን ፖለቲካ ጥሩ ማረጋገጫ ነው። እልህ ጥሩ የሚሆንባቸው ሁኔታዎች ስላሉ እንግዲህ መጥፎ እልህ ብሎ መለየት ያስፈልገው። እዚህ ጋር በአጠቃላይ እልህን ከማለት ፋንታ መጥፎ እልህ ያልኩት ጥሩ እልህ ያለ በመሆኑ ነው። አንዳንድ ጊዜ ስራ ለመጨረስ ወይም አንድ በጎ ነገር ለመስራት ይህን ካልጨረስኩት ብሎ እልህ መግባት ጥሩ እልህ ነው። ግን እዚህ ጋር የማነሳው እልህ መጥፎ እልህ በመሆኑ፣ አውዳሚው እልህ በመሆኑ ይህንን ለመለየት ነው መጥፎ እልህ የምለው። መጥፎ እልህ እና ፉክክር ትግላችን በጠበቅነው ፍጥነት ፍሬያማ እንዳይሆን አድርጎታል። በሀገራችን ፖለቲካ ውስጥም በእኛም ሀገር ብቻ ሳይሆን በሌሎችም ሀገሮች ውስጥ ነው ብዙ ጊዜ በምሳሌነት የሚጠቀሰው። እንደዚህ በትምህርት ውስጥ ሲነሳ ቺክን ጌምስ የሚሉት አይነት ነገር ነው በእልህ ውስጥ የሚገባበት። ይሄ ጨዋታው ጨዋታ ልበለው እንጂ የሞት ጨዋታ ነው በጎረምሶች የሚያደርጉት። አሁን ተከልክሏል ብዙ ሀገሮች ውስጥ፣ ግን ድሮ ያልተከለከለ ጨዋታ የነበረ ነገር ነበር። መኪናዎች አሮጌ መኪናዎችን ይገዙና ወጣቶች ጀግንነታቸውን ለማሳየት በተለያየ አቅጣጫ ፊት ለፊት እየነዱ ማጋጨት የሚያደርጉት ፉክክር ነው። እና ይሄ የሀገራችን ፖለቲካ ልክ እንደዚህ አይነት እልህ ውስጥ የገባበት አጣብቂኝ ውስጥ የሚገባበት ፖለቲካ መሆኑ እጅግ አሰቃቂ እንዲሆን አድርጎታል። ወደዚህ የሚገባበትን ሁኔታ ምን እንደሆነ መጠናት ይኖርበታል ብዬ አምናለሁ። ይሄኛው ቺክን ጌምስ የሚባለው አይነት ጨዋታ በሕግ ከመከልከሉ በፊት ብዙ በተለይ አሜሪካ ውስጥ ነበር በብዛት የሚታወቀው። አሁን በተወሰነ መጠን ደቡብ አፍሪካ ውስጥ ያለ ነገር ይመስለኛል። ከመከልከሉ በፊት ብዙ የአሜሪካ ወጣቶች ሕይወታቸውን ያጡበት፣ ለአካል ጉዳቶችም የተዳረጉበት የሞት ጨዋታ ነው። ቅድም እንዳነሳሁት ፍልሚያ ውስጥ የገቡ ጎረምሶች በጓደኞቻቸው እንግዲህ ብዙ ጊዜ ጓደኞቻቸው ይኖሯቸዋል፣ በተለይም የሴት ጓደኞቻቸው ይኖሩና በእነሱ ታዛቢነት መኪናዎቻቸውን ፊት ለፊት የማጋጨት ፉክክር ነው። እና አንዱ ፈርቶ መሪውን አዙሮ ራሱን ካዳነ ያ ሰው ቺክን ይባላል። እና በጓደኞቹ ይሳቅበታል፣ ፈሪ እየተባለ ይሳቅበታል። ስሙ የወጣውም ለዛ ነው፣ ቺክን የተባለውም ጌሙ የጨዋታውም ህግ የጨዋታውም ስም ያገኘው በዛ ምክንያት ነው። እና ጎበዝ ከሆነ ሳይፈራ ነው መሄድ ያለበት፣ ፈሪ ከሆነ ግን ልክ ሊደርስ ስል ይጠመዘዝና ራሱን ያድናል። ራሱን በማዳኑ ህይወቱን ያድናል፣ ግን ፈሪ እየተባለ ሁልጊዜ ይሳቅበታል። ሳይሆን ቀርቶ ሁለቱም ደፋር ከሆኑ እና ማንም ሰው የማያዞር ከሆነ ሁለቱም ይጎዳሉ።
አንዳንዴ ሁለቱም ይሞታሉ። ሁለት ወይም ደግሞ ከፍተኛ የሆነ ጉዳት ይደርስባቸዋል። ሁለት ልበደንዳናዎች ከተጋጠሙ ሁለቱም የመጠተፋፋታቸው እድል በጣም ከፍተኛ ነው። ስለዚህ አንዱ ፈሪ አንዱ ጠንካራ ከሆነ ለጠንካራ ለሆነው ጥሩ ነገር ነው። ግን ሁልጊዜ ችግሩ ምንድን ነው? ያኛው ተጋጣሚ እኔ ጠንካራ ነኝ፣ ያንዳ ተጋጣሚ የፈሪ ነው እሱ ይዞራል እየተባባሉ ማናቸው ሳይዞሩ ፊት ለፊት የመጋጠምና ሁለቱም የመጥፋት እድል ያለበትና በዚህ ምክንያት የተከለከለ ጨዋታ ነው። ይሄንን ጨዋታ የሚመስል እንግዲህ ጨዋታ ያልኩኝ በቅንፍ ውስጥ ላርገውና በጥቅስ ውስጥ ላርገውና ነው። ልክ ይሄንን የሚመስል ታሪክ ፍቅር እስከ መቃብር ውስጥ አለ እና እሱን ክፍል ብቻ ላወራ ልናገር ፈልጋለሁ። ፍቅር እስከ መቃብርን የመረጥኩበት ምክንያት ይሄ ጨዋታው ህግ በጋሽታ ትምህርት ቤት ምን አይመስልከው ነው። ይሄ ጨዋታ ከዛ የበለጠ ለክ ለሀገራችን ባህል ምን ያህል ተስማሚ የሆነ ነገር እንዳለ ለህይወት ውስጥ እንደሚያስገባን ሐዲስ አለማየሁ በጣም በጣም በጥሩ ሁኔታ የገለጹበት ስለሆነ እሱን ክፍል በጣም አሳጥሬ እንድናገር ይፈቀድልኝ። በሐዲስ አለማየሁ ፍቅር እስከ መቃብር ውስጥ ያለ አንድ ቁራጭ ታሪክ እልህ ምን ያህል አጣብቂኝ ውስጥ እንደሚያስገባ እና መፍትሄ የሚገኝበትን መንገድ ይጠቁማል። ይሄ ታሪክ ውስጥ እንግዲህ ፍቅር እስከ መቃብር ብዙ ታሪኮች ያዘ ነው። ትናንሽ ታሪኮችን በብዙ ነገር ምን ተነክነው ነው። እኔ እቺን ትንሿን ክፍል ብቻ ነው የወሰድኩት። አንዲት ቁራጭ ታሪክ ነው የወሰድኩት እና ታሪኩ የሚከተለው ነው። ፊታውራሪ አሰጌ ሰብለ ወንገሌን ለጋብቻ ጠይቀው እሽታ ካገኙ በኋላ በወዳጅ ስም በከበቧቸው አጋንንት መሰሪዎች ምክር ቃሉን ከራሳቸው ነው የወሰድኩት። በወዳጅ ስም በከበቧቸው አጋንንት መሰሪዎች ምክር ውለታቸውን ሰረዙ። እንግዲህ በመጀመሪያ ትብብር ነገር ነበር፣ ተስማምተው ነበር፣ ውላቸውን አፈረሱ። ፊታውራሪ አሰጌ በወዳጅ መስለው በተጠጉ አጋንንት መሰሪዎች ምክር ምክንያት። እንግዲህ ይሄ ነገር ለፊታውራሪ መሸሽታ ከፍተኛ ውርደት ሆነ። ታስታውሳላችሁ፣ እንደው ምዕራፉም ፍልሚያ የሚለው ምዕራፍ ላይ ነው እና ፊታውራሪ በፍልሚያ ይዋጣልን አሉ። እንደውም ሰብለ ወንጌልም ያለቀሰችው ሌላም ብዙ ነገር የደረሰው በዛ ምክንያት ነው። ክብሬ ተነካሉ። የእሳቸው ክብር ብቻ ሳይሆን የልጃቸውም የቤተሰባቸውም ክብር መነካቱ በጣም አንገበገባቸው እና ይሄ በጭራሽ እንግዲህ በፍልሚያ ብቻ ይዋጣልን ተባለ እና ይሄን ወሰኑ። ፊታውራሪ መሸሻ በታሪክ ውስጥ በደንብ ተገልጿል። በሚያምር ሁኔታ ገልጸውታል ሐዲስ አለማየሁ። ፊታውራሪ መሸሻ ፍልሚያውን ፈርተውታል። ነገር ግን አንዴ ካፋቸው ወጥቷልና የማይመልሱት ነገር ሆነ። አንዴ ፋለመዋሉ አሉ። ዘመድ አዝማድ በተሰበሰበበት ነው። ተለመኑ። ሚስታቸው መሬት ላይ ደፍታ ለመነች። ሰብለ ወንጌል በጣም ለመነች። በእሷ ምክንያትም ስለነበረ በጣም በከፍተኛ ሁኔታ ብትለምን ያለመናቸው ሰው የለም። ቄሱም ሰውም ቤተሰብም ለመናቸው፣ እምቢ አሉ። ከዛ በኋላ እንደገና መመለስ እፍረት ሆነባቸው እና ሊመለሱ አይችሉም። አንዴ ገብተውበታል፣ መቀጠል ሆነባቸው። ለፊታውራሪ አሰጌ ደግሞ ከዛ ያላነሰ እፍረት ነበር። ምክንያቱም ፊታውራሪ አሰጌ በእድሜ የገፉ፣ ፊታውራሪ መሸሻን በወጣትነታቸው በጣም ጀግና የነበሩና የሚያደንቋቸው ሰው ነበሩ። አሁን በእድሜ የገፉ ሰው ጋር መፋለም ለፊታውራሪ መሸሻ እጅግ በጣም አሳፋሪ ነገር ሆነባቸው እና እሳቸው እንደገለጹት በእድሜ የገፉትን ፊታውራሪ መሸሻ አሸንፎ መግደል ውርደት ነው፣ በፊታውራሪ መሸሻ እጅ መሞትም ውርደት ነው እና በሁለቱም ውርደት ሆነባቸው። እንዳውም ሰዎች ያመላዝኑ እንዳውም ከመግደል መሞት ይሻላል ያሉበትም ሁኔታ ተፈጥሮ ነበር። ሆኖም ብዙ ሞከሩ፣ ደብዳቤ ጻፉ፣ ይቅርታ ይደረግልኝ፣ ይከሳለሁ አሉ። ምንም ብዙ ነገር ሆነ፣ አልተቻለም እና ፍልሚያውን ማስቀረት በጭራሽ አልተቻለም። እንግዲህ ደብዳቤ ልከው ሰው ልከው ምንም ነገር ሊሆን አልቻለም። እንግዲህ ምንድን ነው ያልሆነው? በፊታውራሪ መሸሻ እልህና ግትረኝነት ሁለቱም ከገቡበት አጣብቂኝ መውጣት አቅቷቸው ለፍልሚያ ተዘጋጁ። ይሄ ፍልሚያ የማያዋጣ መሆኑ ሁሉም ሰው ቤተሰብ ያውቀዋል፣ እነሱ ራሳቸው ያውቁታል። ግን ገቡ። እንግዲህ እንደዚህ አይነት ምናልባትም ይሄን ታሪክ ስነግራችሁ አላሰባችሁበት እንደሆነ ፍቅር እስከ መቃብር ውስጥ ብዙዎች ያናበበ ሰው በሙሉ ይሄን አይቶታል።
ወይም የሰማ ሰው ፍቅር እስከ መቃብር ሲነበብ በድምጽም ብዙ ጊዜ ተሰምቶ ስለነበረ ብዙ ሰው ያስታውሷል ይሄን ታሪክ በዚህ መንገድ አላያችሁት ይሆናል እንጂ እንደዚህ አይነት ፊልም ያገሮችም ይገባሉ አሁንም ይገባንባቸው አገሮችም ያሉ በመሆኑ ነው ምንም ምንም በቂ ምክንያት የሌለበት አሳፋሪ የሆነ ግን አንዴ የተገብቶበት መውጫ የሚጠፋበት መንገድ ማለት ነው በሰዎች መካከል እንደዚህ እንሆናለን ከሰው ጋር እንጣላና እፍረት ይሉይታ እንዴት አድርጌ በቃ አንዴ ገብቼበታለሁ በቃ መውጣት አለብኝ የሚለውን ነገር ማለት ነው ልህውስ መገባባት ማለት ነው በዚህ ምክንያት ምንም መውጫ አልነበረውም ቀን ተቆረጠ መሳራ ተመረጠ ዳኛ ተሰየመ እና ፍልሚያው ተቆረጠ አሁን ወደዚያ የሚሄደው ታሪኩ ራሱ በጣም አጓጉ ነውና አሳጥሬ ነው የምናገረው በብዙ እንግዲህ ብዙ ነገሮች ነው የምናየው ብቻለማንኛውም ያው ብዙ በብዙ መፍሰክሰክ እንደ ሀዘን ቤት ሆኖ ነበር የሆነው እንግዲህ ያው ቤተሰብ በሙሉ ፍታራሪ ቀን የፍታራሪ የመጨረሻ ቀን ተደርጎ ነበር እንግዲህ ለብዙ ሰው ተወሰደው እና ቀኑ ደርሶ ፊልሚያው ሊጀመር ሄደ ሜዳ ላይ ተገናኙ ግን ፊልሚያው ሊጀመር ሲል ያልታሰበ ነገር ተፈጸመ ምንድን ነበር ያልታሰበ ነገር የተፈጸመው ነው ቅዱስ ጊዮርጊስ የዲማና የቢቸና ደብሮቹን ዘክቶ በዕለተ ሰንበቱ ቅዳሴውን አስተጓጉሎ በካህናቱና በምዕመናን ታጅቦ ፍልሚያው ሜዳ መጣ እና በመጽሐፍ ውስጥ ራሱ ቅዱስ ጊዮርጊስ መጣ ተብሎ ነው ታቦቱ ነው የመጣው ራሱ ቅዱስ ጊዮርጊስ እንደመጣ አድርገው ነው የጻፉት እና ቅዳሴውን አስተጓጉሎ ደብሮቹን ዘክቶ መጣ እዛ ሜዳው ላይ እና በዚህ ሰዓት ጊዮርጊስ መከፋቱን እና ለርቅ ሲል ደብሮቹን ዘክቶ መንከራተቱን ባዩና በካህናቱ በተነገራቸው ጊዜ ካህናቱ ራሳቸው ተናገሩ በጣም ተቆጥተው ተናገሩ ያው ደብሩን ዘክቶ ጊዮርጊስ እርሶን ኃጢያተኛውን ሲከተል ነው የመጣው ብለው የደብሮቹ አለቃ ሲናገሩ ፊታውራሪ መሸሻ ያ ሁሉ ቁጣቸው ሁሉ በኖ ታቦቱ ውስጥ ተንበረከኩ እዚህ ጋር እንደሚታየው አይነት ተንበረከኩ እና በመንካት ባዩና በካህናቱ በተነገራቸው ጊዜ ፍታራሪ መሸሻ እመሬት ተደፍተው ጊዮርጊስን ይቅርታ ጠየቁ ከፍታራሪ አሰገም ጋር ይቅርታ ባብለው ታቦታቱን አጅበው በእልልታና በጭፈራ ተመለሱ ይሄ ታሪክ ከተፈጸመ ብዙ ጊዜ በኋላ በታሪክ ውስጥ ብዙ ገጾችን ካለፈን በኋላ የምናውቀው አንድ ሌላ ነገር አለ። ብዙ ጊዜ ያው ጠንቃቃ አንባቢ የሚገባው ማለት ነው። ጠንቃቃ ያልሆነ አንባቢ አይገባውም፣ ላይገባውም ይችል ይሆናል። ጠንቃቃ ሆነ አንባቢ ብዙ ጊዜ ካነበበ በኋላ የሚገባው ነገር ይሄን ዘዴ የዘየዱት ቀኛዝማች አካሉ ናቸው። ቀኛዝማች አካሉ በጣም ብልህ ሰው ናቸው። የፍታራሪ መሸሻ ዘመድ ናቸው። ጉዳይ ፈጻሚ ናቸው የፍታራሪ መሸሻን እልህን ያውቃሉ ይሄ ነገር ትክክል እንዳልሆነ ያውቃሉ መፍትሄ የሚገኘው ሌላ ገለልተኛ የሆነ አካል ሁለቱም የሚፈሩት ፍታራሪ መሸሻም ፍታራሪ አሰገም የሚፈሩት ሌላ አካል መኖር እንዳለበት ፈልገው ያመጡት ዘዴ ነው ይክብራቸው ሳይነካ ነገር ግን እርቅ የሚመጣበትን መንገድ መፈለግ ማለት ነው በፍቅር እስከ መቃብር ውስጥ የጊዮርጊስ ታቦት የሚከበር እና ገለልተኛ የሆነ ዳኛ ሆኖ በመገኘት ጥፋትን ታድጓል አሁን ኢትዮጵያ ውስጥ ያጣናው ነገር እንዲህ አይነት ተቋም መጥፋቱ ነው የሚከበር የሚፈራ እና ሁሉም ልጣላ የሚለው ከመንግስትም የመንግስት ስልጣን ያዘው ማካል የመንግስት ስልጣን ያዘው ማካል ወይም በሌላ ቦታ በግራም በቀኝ የተሰለፈ አካል ለሁለቱም የሚከብድ አይነት አስተራቂ እንደዚህ የሚከበር ተቋም ማጣት ነው የኢትዮጵያ ፖለቲካ የተአማኒነትና ገለልተኛ ተቋማት ድርቅ ከመጣው ቆይቷል እና ይሄ አንዱ ትልቁ የመግባባት የትብብር እንዳይኖር ካደረጉ ነገሮች አንዱ የተቋማት ድርቅ ነው።
ልክ ቅዱስ ጊዮርጊስ ታቦት ፍቅር እስከ መቃብር ላይ በተለይም በፊታውራሪ አሰገና በፊታውራሪ መሸሻ ማከለ ነበርውን አጣብቂኝ በነሱ ማከለ ነበርውን ጠብ ፈቶ መልሶ ለማስተረቅ ለማግባባት የተጫወተው ሚና የሚጫወት አይነት አካል አለመኖሩ ነው። የፖለቲካም ሆነ ሲቪክ ድርጅቶች የርስ በርስ እልህ ውስጥ ይገቡ የሚገስጻቸው የሚዳኛቸው ገለልተኛ አካል ስለሌለ የግለሰቦች መኮራረፍ እንኳን ሳይቀር የድርጅቶች መኮራረፍ ከዛም አልፎ የማህበረሰቦች መኮራረፍ እየሆነ ይቀጥላል። አንዳንድ ጊዜ ሁለት ግለሰቦች በሚያረጉት ጥል ወዲያው ነው አሁን ኢትዮጵያ ውስጥ በጣም በሚያሳዝን ሁኔታ በኳስ ሜዳው ወይም በሰፈርም ውስጥ እንኳን ሁለት ግለሰቦች ቢጣሉ እንኳን ወዲያው ነው ወደ ብሄር የሚያድግበት ጊዜ አለ። ሁለት የተለያየ ብሄሮች የመጡ ከሆነ ወይም ከሁለት የተለያየ ነገዶች የመጡ ከሆነ ወዲያው ነው ወደ ነገድ የሚሄድበት ነገር አለ። ምክንያቱም ለሁለቱም የሚከብድ ተቋም ይሄንን የሚያስታርቅ ተቋም መጥፋት ያመጣቸው ነገሮች ናቸው። እንደ ፍቅር እስከ መቃብሩ ቀኛዝማች አካሉ አይነት የተፋላሚዎችን ስሜትና ክብር ሳይነኩ መፍትሄ የሚሹ ብልሆች መጥፋታቸው ሌላ ትልቅ ጉዳት ያስከተለው ነገር ነው። እና በኢትዮጵያ ውስጥ ማህበራዊ መግባባት እንዲኖር ከሚያስፈልጉ ነገሮች ተቋማት መኖር ቀዳሚ ነው ብያለሁ። ግን ተቋማት ብቻ ሳይሆን የቀኛዝማች አካሉ አይነት ሰዎችም ያስፈልጋሉ። የተፋላሚዎችን ክብር ሳይነኩ ምክንያቱም ጥፋትም እንኳን ቢኖር ግን ክብር ሳይነኩ ወደ እርቅ የሚወስዱ ብልህ ሰዎች ያስፈልጋሉ። እንደዚህ አይነት ሰዎች ደግሞ የሉም ማለት አይደለም ግን አቅም ሊኖራቸው ይገባል። ይሄን የማድረግ ሁኔታዎች ሊመቻችላቸው ይገባል። ይሄንን ክፍተት ሊሞሉ ይገባ የነበራቸው ሲቪል ማህበራት በተለይም የሀገር ሽማግሌዎች ናቸው። ግን እነሱም ራሳቸው እንደ ተቋም መቆም አልቻሉም። ባለፉት 27 ዓመታት አገራችን ውስጥ ከደረሰው ትልቁ ጥፋት ብዬ የማስበው ነገር የሲቪክ ማህበራትን እንደ ተቋም መጥፋት ነው። በሀገራችን ውስጥ ያሉትን ማህበራዊ ግጭቶችን ለመፍታት ያለውን አቅም እየተሸረሸረ ከመጣባቸው ነገሮች አንዱ የነዚህ ተቋማት መዳከም ነው። በኢትዮጵያ ሽምግልና ተቋም ላይ ደረሰው ስብራት ልብን የሚያደማ ነው። አጣብቂኝ እኔ ቺክን ጌምስ የሚለውን አጣብቂኝ ብዬ ተርጉሜዋለሁ ቃል በቃል ባይሆን ማለት ነው። አጣብቂኝ ውስጥ የጋራ ድል የለም። የጋራ ድል የሌለ በመሆኑ ለእንዲህ አይነት ጠብ ለድርድር አይመችም። ማለትም አጣብቂኝ ውስጥ ድል የሚደረገው ጨዋታውን በመተው ብቻ ነው እንጂ ጨዋታውን ተጫውቶ ማለትም ይሄ አሁን መኪና መጋጨቱ ውስጥ ተጋጭቶ የጋራ ድል የለም። የጋራ ድል የሚኖረው በመጀመሪያውኑ እዚህ አጣብቂኝ ውስጥ አለመግባት ነው። በመጀመሪያውኑ እዚህ ውድድር ውስጥ አለመግባት ነው። ሌላው ሰው ሊገፋፋቸው ይችላል። ጓደኞቻቸው እንዴ አንተ ምንድነህ እንዴ አንተ ከማን ታንሳለ እየባሉ ያጀገኗቸው ወደ ውድድር ውስጥ እንዲያስገባቸው በሚፈልጉበት ጊዜ ትልቁ ጀግነት የሚያስፈልገው የሌላውን ሰው የሌላውን ተፎካካሪ ክብር ሳይነካ ጨዋታውን አለመጫወት ብቻ ነው እንጂ ጠቡን ማስቀረት ብቻ ነው የጋራ ድል የሚሆነው እንጂ ጠቡ እስከተገባ በኋላ በጋራ ማሸነፍ የሚባል ነገር የለም። በሌሎች አይነት ጥሎች የጋራ ማሸነፍ የሚባል ነገር ይኖራል። ግን በእንዲህ አይነት ጠብ ግን የጋራ ማሸነፍ የለም። እና አንዱ ቢያሸንፍም እንኳን በሌላው ኪሳራ ነው። ማለትም በዚህ ውስጥ አንዱ ወይ ሁለቱም ተጋጭተው ሁለቱም ይጎዳሉ ወይ አንዱ እስከ መጨረሻው ኪሳራ ደርሶበትና በጓደኞቹ ተሳልቀውበት ቺክን ተብሎ ዶሮ ተብሎ ሌላው እንግዲህ አንበሳ ሆኖ ተኩራርቶ አንደኛው ብቻ ሁሉንም ድል አንደኛው ወስቶ ሌላው ተሰብሮ ማለት ነው። ካልሆነ በስተቀር ሁለቱም ከብረው ገዝፈው ወይም ሁለቱም አሸንፈው የሚወጡበት ምንም እድል የለም። ሁለቱም አሸናፊ መሆን የሚችሉት ጨዋታውን አለመጫወት ብቻ እዚህ ጠው ውስጥ አለመግባት ሲችሉ ብቻ ነው።
አለበለዚያ ስናየው እንደኖርነው ሁሉ አሸናፊ ሁሉንም ጠቅሎ የሚወስድበት ተሸናፊ ሁሉንም የሚያጣበት ሁሉ ህልውናውን ጭምር የሚያጣበት ጠቡስ ነው የሚገባው እና በዚህ ውስጥ ወይ ሁለቱም ጉዳት ይደርስባቸዋል ወይ አንዱ ፍጹም አሸናፊ ሌላኛው ፍጹም ተሸናፊ የሚሆንበት እድል ብቻ ነው ያለው ካልሆነ ሁለቱም ደግሞ ካጠፉ መኪናቸው ለምሳሌ ሁለቱም ከሸሹ ሁለቱም ነው ቺክን የሚሆኑት ሁለቱም ተሸናፊዎች ይሆናሉ ወይ ሁለቱም ተሸናፊ ነው የሚሆነው ወይ ሁለቱም ሟች ነው የሚሆነው ወይ አንዱ ጠቅሎ ወሳጅ ነው የሚሆነው ለምንም አይነት በጋራ አሸናፊ የሚሆንበት ምንም እድል የለም በእንደዚህ አይነት ነገር እና በጣም በሚያሳዝን ሁኔታ ይሄ የጫዋታ የሞዴል አድርገን ብንወስደው በቅራኔ ውስጥ ብዙ ቅራኔዎች ሳናውቃቸው የሚያስገቡን እንዲህ አይነት አጣብቂኝ ውስጥ ነው በዚህ አጣብቂኝ ውስጥ መውጣት የሚቻለው ከዚህ ውስጥ በማውጣት ብቻ ነው ሁለቱም ወገኖች ናቸው መውጣት ያለባቸው ሁለቱም ወጥተው እንዲወጡ ግን ክብራቸውን የሚጠብቅላቸው ሌላ ተቋም በጣም አስፈላጊ ነው ባለፉት አመታት ውስጥ ህዋህት አግራችን ካደረጋቸው ትልቁ ጉዳቶች ትልቁ ቢየምለው ነጻ ተቋማትን ማጥፋቱ ነው በህዋታ ገዛዝ ውስጥ ከነበረብን ጉዳቶች ትልቁ ተቋማትን ማጥፋት ነው ለዚህም ነው መሰማማት እንኳን የከበደ አሁን ሁኔታዎች እየተቀየሩ ናቸው እና ህዋትም ውስጥ ያሉ ወገኖቻችን ይሄንን ሊረዱ ይገባል ብዬ አስባለሁ በጣም ቀና አመለካከት ያላቸው አገራችን ውስጥ ያለው ሁኔታ መለወጥ አለበት ብለው የሚያምኑ የህዋት ወገኖች የሌሎችም ያደግ ውስጥ ያሉ ወገኖቻችን ሊረዱ ከሚገባቸው ነገሮች አንዱ ይሄንን ነው እንደገና መገንባት ያለባቸው የፈረሱ ተቋማት እንደገና መገንባት አለበት እዚህ ላይ ስዕሉ ላይ እንደምናየው ድልድይ ነው መገንባት ያለበት የፈረሱ ድልድዮች አሉ በማህበረሰቡ መሐከል የተገነቡ የሚለያዩ ማህበረሰቡን የሚለያዩ ጉድጓዶች ተሰርተዋል ብዙ ገደሎች ተሰርተዋል የሚለያዩ ነገሮች ላይ ብዙ የተሰራው በሚለያዩ ነገሮች ላይ ነው እነሱ ሳይሆን አሁን የሚያገናኙ ነገሮች ላይ መሰራት ይኖርበታል የኢትዮጵያ መጻይ ድል የሚያሳስበን ሁሉ እንዲህ አይነቱን አውዳሚ ጠብ ማስቀረት የምንችልበትን መላ መፈለግ ይኖርብናል ከተደጋጋሚ አጣብቂኞች መውጫ መንገድ በህብረተሰቡ የሚከበሩ ገለልተኛ የሆኑ ተቋማትን መገንባት ነው። ገለልተኛ የሆኑ ተቋማት ዘመናዊ ተቋማት ውስጥ ለምሳሌ የፍትህ አካላትን ቀዳሚ ናቸው። በማህበራዊ አካላት ደግሞ በማህበራዊ ተቋማት ለምሳሌ የአገር ሽማግሌዎችን ወይም ደግሞ ሌሎች ማህበራትን ማለት ነው። ወይም ደግሞ በአጠቃላይ የሲቪክ ማህበራትም እንደዚሁ ለዚህ ውስጥ ከሚያገለግሉን ተቋማት ውስጥ የሚገኙ ናቸው። እንግዲህ ዛሬ እዚህ ጋር ጨርሳለሁ። ዛሬ አሁን በዚህኛው ክፍል ውስጥ ያነሳሁት አጣብቂኝ ውስጥ ለመግባት ነው። ልህ ውስጥ መጥተለይም ክፉ ልህ ውስጥ መግባትን መተመለከተ ነው። ከዚህ እንደዚህ አይነት ክፉ እልህ ውስጥ ወይ መጥፎ የተባለው እልህ ውስጥ እንዳንገባ ከዚህ አይነት ውስጥ እንድንወጣ የሚያስፈልጉን ጠንካራ ተቋማትና በተለይም ፍቅር እስከ መቃብር ውስጥ ያነሳሁት ምሳሌ በጣም ጥሩ ምሳሌ ነው ብዬ አስባለሁ። ለኔ ከተስማሙኝ ምሳሌዎች ብዙ ምሳሌዎችን ስለመሰብሰብ ሞክሬያለሁ፣ ግን ይሄ በጣም የተሻለ ምሳሌ አድርጌ አያዋለሁ። የጎርጊስ ታቦት እና ቀኛዝማች አካሉ እንደ ግለሰብ የሰሩት አስተዋጽኦ በጣም ከፍተኛ ነው። ልክ እንደዛ አይነት በማህበረሰብ ውስጥ የሚፈሩ የሚከበሩ ተቋማት እና ይሄንን ደግሞ በማህበረሰብ ውስጥ ማከል መስማማት እንዲኖር የተፋላሚዎችን ክብር ጠብቀው የሚያስተናግዱ ገለልተኛ የሆኑ ሰዎች መኖር አስፈላጊነት ነው። ይሄን ካደረግን መግባባት እና መተባበር በቀላሉ ተግባራዊ ማድረግ እንችላለን። እልህ ውስጥ እንኳን ብንገባ ከእልህ መውጣት ይቻላል ብዬ አምናለሁ። ስላዳመጣችሁኝ አመሰግናለሁ። አስተያየታችሁን ስጡኝ bilichita@ethsat.com ወይም bilichita@gmail.com ብላችሁ ብትጽፉልኝ
ይደርሰኛል አመሰግናለሁ።